بسم آب وولد ومنفس قدوس هادو أملاك آمين يتولد أشو بكريستوس بسم آب يسفرا بمنفساوي بركة هلو زابير يبارك أشو سجاوانة تتربات رقوسة أشو ميراتني أغنين اللاتشو يباتو تشاكشن أملاك كتنت جمرو بأباتو تشاكشن هيوت ملكامن نتونيا سالفة بحالي نيوم زمن بعد شوكي دان كسامات وردو كنتاتشن كما بيتاتشن كدنجلي تولد هيوثن دي هونن مسكال لابا موتات داتشن كفلو وزلالم كبري اللاتشو وداباتو منقس يفلسو يدرغن كبرنا مسكانا ميكا باوسو يتبقى يتبقى اتشو اكزابي لجوج ولاتشو اندبنا اللاتشو اللوني ميشل املاك مداني تسمو بروك مسكوني هون بيت سابوتشي عندو عندمي كاستراليا تبولولي نبارنا لمن ياقابي بيت سابان مسارتهم تنكرالة بيت ساب بن مسارت جروب بن فتر بتالي دمو بتالي يالمي اللي نسووتش ناني ماستبا برفلق اللو عقلو تنم دقف بن دقف وانجيل نسفا بن سارا يميل عصابيزو قدم طواتيان ناقري نبرا نيما سبيبت ورو مسلو سلطايين سلكون كا ساتنوست اسكام جيلا چوالو استيه ساتنوست انجدي سلكونوست اچو با واتساب اندتا غنوت وي با تيليقرام وي واتساب اندتا غنوت اسكام تالا چوالو اكزابيري باركا چو بيسابو چي زاري اتشك بميدنك او بابرهام بيت سابوست እግዚአብሔር ያስተማረልን ነገር ነው ለካፍላችሁ መንፈስ ቅዱስ አጋዥነት የመጣሁት አቤቱ መንፈስ ቅዱስ ሆይ ባክህ እኔንም ታናሽ ልጅህን ምትወዳቸውንም ደግሞ እንዲሁ ልጆችን አስተምር ባርክ ቀድሞ ያብርሃም እና የሳራ ስም አብርሃም ይባል ነበር ሳራም ሶራ ትባል ነበር ከሀገራቸው ከወጡ በኋላ እግዚአብሔር በመታዘዝ በእግዚአብሔር ፈቃድ ማድረግ ከጀመሩ በኋላ እስከ ዘፍጥረት 15 ምዕራፍ ድረስ አብርሃምና ሳራ በድሮ ስማቸው አብርሃምና ሶራ ተብለው ይጠሩ ነበር። ህይወታቸውን ይፈተንበት ምናልባትም በመድረ በዳ ውስጥ የኖሩበት ጊዜ የሚባል አይነት ነው። ከአገራቸው ሲወጡ የገቡበት ተስፋ ተነግሯቸው የገቡበት ሀገር ከፍተኛ ድርቅ ነበር ሲደርሱ ስለዚህ መሪቱ ደረቀ ነበር እንደገና ደግሞ ያመኑ ታምላክ ይያለ የማህፀን ፍሬ አልነበራቸውምና መክነው ነበር በአጠቃላይ ዝቅ ሲሉ መሪቱ ድንጋይ ነው ቀና ሲሉ ደመና የለም በዚህ አይነት ሁኔታ ውስጥ ግን እግዚአብሔርን ያመለኩ የነበሩ ሰዎች ነበሩ አብርሃምና ሳራ እናንተ ሆይ እስቲ በደንብ አዳምጡኝ ዝቅ ስትሉ ድንጋይ ከፍ ስትሉ ደመና ማይታያችሁ ምንም ተስፋ ማድረግ የምትችሉት ነገር የሌላችሁ የለፋችሁበት ሁሉ ከንቱ የሆነ የደከማችሁለት ነገር ሁሉ እንዳልሆነ ይሆነላችሁ ሰዎች ሆነባችሁ ሰዎች ስለዚህ በደንብ አዳምጡ እናንተ እግዚአብሔር ጉብኝት ይመጣላችሁ ማይመስላችሁ ሰዎች በቃ ጊዜ የሚያልፈ እግዚአብሔር በ ወራትና በአመታት ውስጥ የማይችልባቸው ግዛቶች አሉ ይመስላችሁ ደካሞ ሰዎች እና ቤተ ሰዎች እስቲ በደንብ አዳምጡ ሁሉ ግዜ ህይወት ለእናንተ የሚነግራችሁ ነገር አለ ለምንም ብትሉ ለበርታም ብትሉ ለጠንከርም ብትሉ ግን ዙሪያችሁ ደግሞ ሁኔታ ደግሞ ሌላ ነገር የሚላችሁ ሰዎች ብዙ ናችሁ አብርሃምና ሳራ ሁኔታዎች ሚናገራቸው ብቸኞች ዋጋቢሶች ከንቱ አማኞች እንደው ዝም ብለው የሚደክሙ አማኞች እንደሆኑ አድርጎ ነው እምነታቸው ግን ከሰማያት በላይ ከፍ ብሎ በእግዚአብሔር ፊት የተወደደ ነበር አብርሃም ልቡን ይጣለው እግዚአብሔር ላይ እንደነበረ ሁሉ እግዚአብሔር አብርሃም ላይ ልቡን ጥሎ ነበር እግዚአብሔር ከሰማይ ሆኖ ሲመለከስ ሲጎበኝ አንድ እንጨት ተሸካሚ አብርሃም ይባል የኡርሰው ባቢሎናዊ ሰው አገኛ ልቡ በሱ ላይ ወደቀ
ወደደው ምክንያቱም አብርሃም በልቡ እግዚአብሔርን ይጠማ ነበር እግዚአብሔርን የፈለገው ምንም ነገር ፈልጓል ነበር ነፍስ ማረፊያ እንዲሆነው ነበር የውስጥ ረፍት የጥያቄው መልስ እንዲሆንለት ነበር እና እንደዛም ሆኖ ግን እግዚአብሔርን ካገኘ በኋላ ህይወት እንደተባለው አልተሳካለት በመትረፍረፍ የሞላ አልነበረ እንደነ ጴጥሮስ ለሊቱን ሙሉ ሲደክም ምንም ሳያጠምድ ያድር ነበር ቤቱ አለወራሽ ነበር በዚህ ምክንያት ሶራና አብርሃም ልባቸው ሳይደክም በእግዚአብሔር ላይ ይታመኑ ነበር በኋላ እግዚአብሔር በቆይቶ በራሱ ጊዜ ለና አብርሃም ቀና መጣ ኦሪት ዘፍጥረት 17 ላይ አብርሃም ጋር መጣና ይናገረው ጀመር አብርሃም የ99 ዓመት ሰው ከሆነ በኋላ እንግዲህ ወደ ኡር ከመጣ ወደ ከናን ከመጣ ከ25 ዓመት በኋላ እግዚአብሔር ለአብርሃም ተገለጠለት ይላል በዘፍጥረት መጽሐፍ ምዕራፍ 12 እና በ17 መካከለ 25 ዓመት ልዩነት አለ እንዲህ አለው እኔ ኤልሻዳይ ነኝ በፊት የተመላለስ ፍጹም ሁን ቃል ኪዳኔ በግና ባንተ መካከል ይሆናል እጅግም አበዛሃለሁ አለው በፊት የተመላለስ አትጥፋ ከኔ ፊት አልሞላም ብለህ አትጥፋ አልተሳካም ብለህ አትጥፋ አልጎደለም አልወለድኩም ብለህ አትጥፋ ዝናብ አልዘነበም ብለህም አትጥፋ በፊቴ ግን ተመላለስ ድርቅም ቢሆን ተመላለስ ረሃብም ቢሆን ለማኝም ብትሆን እየለመንክ ተመላለስ መካንም ብትሆን ሚስትህን ባትወልድ ባዶ ቤት ተመላለስ በፊቴ ኑር አትጥፋ አሉ እህቴ ሆይ በፊቱ ተመላለሽ ሰውየው ልክ ባይሆንም ባይስተካከልም ትዳርሽ ቢረብሽሽም ዝም ብለሽ በፊቱ ተመላለሽ ልጆችሽ እንዳሰብሽ አልሆን ቢሉሽ ዝም ብለሽ ግን በፊቱ ተመላለሽ አምነሽው ተመላለሽ ጸሎት አታቋርጭ ተስፋ ማድረግ አታቋርጭ አንተ ማምለጫዬ ነህ ማለት አታቋርጭ ባትወልጅም አታቋርጭ ባታገቢም እንዲሁ በፊቱ ተመላለሽ ጽኝና ተመላለሽ ወንድሜ ጸንተ ተመላለስ ከእግዚአብሔር የፈለግከውን በጊዜው ባትቀበልም ከፊቱ ግን አትኮብልል ትተኸው አትሂድ ሌላ ምንም መሄጃ የለም አብርሃምም በግንባር ወደቀ እግዚአብሔርም እንዲህ ብሎ ተናገረው ኖ ቃል ኪዳኔ ካንተ ጋር ነው አለ መገኘቱን ሲያቅ አጠገቡ እንደሆነ ሲሰማው አብርሃም ወደቀ ሰገደ እግዚአብሔር ግን መናገር አላቆመም ተስፋ መስጠት አላቆመም ቃል ገብቼልሃለሁ ፕሮሚስ ገብቼልሃለሁ እማሏሽ እኔ ቃሌ ካንተ ጋር ቆሟል ለብዙ አሕዛብ አባት ትሆናለህ ከዛሬ ጀምሮ ስምህ አብርሃም ተብሎ አይጠራ ነገር ግን አብርሃም ይሆናል አለ ስሙን ቀየረው ተስፋውን እንዲሰማው በየቀኑ ስሙ ሲጠራ መድረሻው እንዲታየው አብርሃም ማለት የመጀመሪያ ስሙ ትልቅ አባት ማለት ነው አብርሃም ማለት ግን የብዙዎች አባት ማለት ነው ብዙዎችን የሚወልድ መካን በነበረች በሚስቱ ቤት የሚኖረው አብርሃም 90 ዓመት ከሞላው በኋላ ሚስቱም ካረጀች በኋላ የብዙዎች አባት እንደሚሆን ሰማ። ልጁን ከማየቱ ይሳቅን ከማየቱ በፊት ተስፋውን አዳመጠ። ይሄ ግን በዙሪያው ላሉ ሰዎች የሚያስጥቅ ነገር ነበር። የ75 ዓመት አሮጊት ሚስት ያለችው ሰው የብዙዎች አባት ተብሎ ሲጠራ የሚሰሙ ሰዎች አበሾች ቢሆኑ መልከ ጥፉን በስም ይደግፉ ብለው ይተሩትበት ነበር። በስሙ ይጽናና ብለው ይቀልዱበት ነበር። እምነት ለዓለም ሞኝነት ነው። እግዚአብሔርን ተስፋ ማድረግ አውቃለሁ ለሚል ልብ ጅልነት ነው። የመስቀሉ ቃል ይላል ሐዋርያ ጳውሎስ ለሚጠፉት ሞኝነት ነው። ለኛ ለምንድነው ግን እግዚአብሔር ኃይል ነው? ለአብርሃም ግን እግዚአብሔር ኃይል ነው። ቀናበል ወደ ከዋክብት እንደዚህ አይነት ትውልድ ትመለከታለህ አለው።
ገና ሳይወልድ ልጆቹን በኳክብት ውስጥ አያቸው። ገና የምሽቱ ማህፀን ሳይለምልም የብዙዎች አባት ሆኖ ራሱን አየ። እባካችሁ ቤተሰቦቼ ቀድማችሁ እዩ። እግዚአብሔርን ተስፋ አድርጋችሁ እዩ። የምትመኙትን የምታስቡትን እዩ። በእግዚአብሔር ፊት ተመላለሱና እዩ። ትልቁን እዩ። የልጆቻችሁን ማይረግ እዩ። ልጆቻችሁ ልጆች እዩ። ልጆቻችሁ ሽሻ ውስጥ ተቀምጠው አትመልከቱ። ድራግ ሲበላችሁ አትመልከቱ። ዓለም ሲሰብራችሁ አትመልከቱ። ከዋክብቱ ውስጥ ተስፋችሁን የልጆቻችሁን ክብር እዩ። ነጋቸውን በብሩህ እዩ። አምናችሁ እዩ። እግዚአብሔር አለ ብላችሁ እዩ። የእኔ አምላክ የልጆች አምላክ ነው ብላችሁ እዩ። የእኔ አምላክ በልጆቼ ክብር ያሳየኛል በሉ። በነጋችሁ ላይ ንጋት ይወጣል ብላችሁ እዩ። ጨለማ ውስጥ ብርሃን እዩ። ይነጋል በሉ። የንጋት ኮከብ ይወጣል በሉ። ሰው ሊስቅባችሁ ይችላል። ሶራ ልዕልቴ ማለት ነው። ዝቅ ብሎ ሶራን ሳራ ሲላት ደግሞ ታያላችሁ። ዝቅ ብሎ ከዚህ በኋላ የሚስት ስም ሶራ አይባልም። ቁጥር 15 ላይ ልዕልቴ አትባልም፣ ልዕልት ትሆናለች። የብዙዎች እንደ ልዕልት የሚያዩዋት እንደ ኩዊን የምትታይ እንደ ንግስት የምትታይ ሚስት ትሆናለች። በመውለዷ ንግስት ትሆናለች፣ ትከብራለች። የእምነት ምስክር ምልክት ትሆናለች። የአንድ ሰው ልዕልት ብቻ አይደለችም፣ የሁላችን ልዕልት ናት። ሳራ ሳራ እምነት አስተምራናለች፣ እሺ ማለትን አስተምራናለች፣ እግዚአብሔር እንደ ቃል ይደረግልኝ ማለትን አስተምራለች። ከእናቷ ከልጇ ከእመቤታችን ድንግል ማርያም በፊት በድንኳኗ ውስጥ እግዚአብሔር የሚሳነው ነገር የለም ሲላት፣ አሜን የሚሳነው የለም ብላ እምነትን በማስተማር ልዕልት ሆናለች። የእምነት አስተማሪ ሆናለች ሳራ። ከዚህ በኋላ ሳራና አብርሃም የብዙዎች እናትና አባት ናቸው። ግን መካኖች ነበሩ። በዚህም ጊዜ መካኖች ነበሩ። ግን አይምሯቸው ቀድሞ ወለደ። ልባቸው እምነታቸው ወለደ ልጅ። ሰውነት እኮ መሳሪያ ነው። ማህፀን መሳሪያ ነው። እምነት ሲወልድ ነው ሰውነት የሚወልደው፣ ማህፀን የሚወልደው። ልብ ሲወልድ ነው፣ አይምሮ ሲወልድ ነው። እህቶቼና ወንድሞች፣ እምነት ጤነኛ ሲሆን ነው ሰውነት ጤነኛ የሚሆነው። ሰውነት መሳሪያ ነው። ልብ ጤነኛ ሲሆን ሰውነት ይፈወሳል። አንድ ሴት በጣም ታመመች። ሐኪም ቤት ተስፋ የለሽም አሏት። መጽሐፍ ቅዱስ ትወዳለች እና ስልኳ ላይ ዳውንሎድ አድርጋ መጽሐፍ ቅዱሱን አማርኛ መጽሐፍ ቅዱስ ላይ ተፈወሰ የሚል ጻፈች። ዘረገፈላት እንዳለ ጠዋትም የተፈወሰውን ታነባለች። ሕዝቅያስ ተፈወሰ፣ እንትና ተፈወሰ፣ ከላይ ተፈወሰ የሚለውን ታነባለች። ከሰዓትም ታነባለች፣ ማታም ታነባለች። ያን ቃል ታሰላሰላለች። ጤና ወደ ውስጡ አገባ። ወደ ልቧ ፈውስ ሲገባ ጤና ወደ ሰውነቱ አገባ። ታሞ የነበረው ልቧ ነበር፣ አካል አይደለም። ሰው ሽባ ሆኖ ይተረተር የለ እንዴ? ካልጋ የተነሳ እኮ መጽሐፍ እኮ ሽባ ነበር እኮ። ስፓይናል ኮዱ የተሰባበረ አጥንቱ የደቀቀ ቀጥ ብሎ እኮ ነው የቆመው። አልጋ መሸከም እኮ ነው የቻለው። ሰውነት ታዲያ መሳሪያ አይደለም? ቤተሰቦች፣ እምነት አይደለም የሚያነሳው? ልብ አይደለም የሚያቆመው? ልባችሁ ውስጥ እሳት ጨምሩ። ውስጣችሁ እሳት ጨምሩ። እዩ እዩ፣ ትልቁን ነገር ቀድማችሁ እዩ። በእናንተ እምነት ሰው ሊቀልድ ይችላል። አብርሃም የብዙዎች አባት ተብሎ ሲጠራ ሰው ይቀልድበታል። እንዳልኳችሁ መካኑ ሰውዬ ስሙ የብዙዎች አባት ነው፣ አንድ ልጅ የሌለው ሽማግሌ ተብሎ ነበር። እውነቱ ግን ሌላ ነበር። ትክክለኛው አብርሃም ነበር፣ እግዚአብሔር ነበር። አብርሃም እልፍ አእላፋትን ወለደ። ይስሐቅ የተባለውን ብሩክ ወለደ። ሳቀ በሽምግልናው። ይገርማችኋል፣ ይህንን ተስፋ ሲቀበል ምን እንዳለ ላንብብላችሁ።
አብርሃም ወደቀ በእግዚአብሔር ደም ተናገረው ኖክ አከታዴ ካንተ ጋር ነው ከዛሬ ጀምሮ ስምህ አብርሃም ተብሎ አይጠራ ነገር ግን አብርሃም ይሆናል ለብዙ ህዝብ አባት አድርጌሃለሁ ጅግም አብዛሃለሁ ህዝብ አደርጋለሁ ነገስታትም ካንተ ይወጣሉ በእንግዲህ በምትኖርበት ምድር ከካናን ምድር ሁሉ ለዘላለም ግዛት ይሆንልህ ዘንድ ላንተና ለካንተ ባለ ለዘር ሰጣለሁ አምላክ ሆናቸዋል ቁጥር 17 ላይ አብርሃምም በግንባሩ ወደቀ ሳቀም ማለት በልቡም የመቶ ዓመት ሰው በሆነ ልጅ ወልዳል 90 ዓመት የሆነ ሳራስ ተወልዳለች አለ ስላላመና አይደለም እንደም ይሳቀው ተገርሞ ነው ይሳቀው እግዚአብሔር ችሎታ አስገርሞት ያምላኩ ትልቅነት አስገርሞት አምላኩ ከተፈጠረ በላይ ነው የሱ አምላክ ከኃይላት ከስልጣናት በላይ ነው ከዓለም ስርዓትና ህግ በላይ ነው የዓለም ስርዓት ህግ እሱን አይመራ እሱ ህግ ከህግ በላይ ነው የተፈጠረ ህግ የሚናገረውን ጥሶ ነው የመጣው ሳራ ጅታለች ብሎ አብርሃም ከትብሎ ሳቀ እኔም 90 ዓመት ሞልቶኛል ግን እንወልዳለን ብሎ ከትብሎ ሳቀ አምኖ ሳቀ ተደስቶ ሳቀ እግዚአብሔር መጎብኘት ጉብኝት አስገርሞት ሳቀ ተቀበለው ልቡ ሰው በልቡ የሞላው ሲነገረው የኮረኮሮት ያክል ያስቀዋል ይባላል እነቱ ውስጡ ስለገባ በደስታ ተንከተከተ አብርሃም አዎ እግዚአብሔር ሲናገር በሐዘንና በማክቶምተም ነው የሚሉ የሚቃወሙ አሉ ዲዳ ሆኖ ይመለሳሉ እንደ ዘካርያስ የእግዚአብሔርን ቃል የሚከራከሩ ስብከቱን የሚከራከሩ አንተማ ምን አለብህ የሚሉ እግዚአብሔር በእምነት ትግል ውስጥ አልፈው እንዲባረኩ ብዙ እንዲሆኑ ሲፈልጋቸው ሚያፈገፍጉ በእምነት ሰው በተፈጥሮ ህግ መኖር የሚወዱ አረጃው አልወልድም የሚሉ አበቃ ላገባም የሚሉ የኔ ነገር አበቃ የቤቴ ነገር ተደፋ የሚሉ ቀድመው ጨለማን የሚያዩ ኮከቡን የማይመለከቱ ተስፋቸውን ቀድሞ የማያዩ መካኖቸው ነው የብዙ ህዝብ እናትና አባት መሆን ማየት የማይችሉ ይሄ ቃል ይከብዳቸው ይችላል የሚያምኑ ሰዎች ግን ዲ ናቸው ልባችሁ ውስጥ ያለውን እግዚአብሔር ያውቃል ሐሳባችሁን ምኞታችሁን እግዚአብሔር ያውቃል ለአንዳንዶቻችሁ ምኞት ጤና ነው ጤነኛ መሆን ነው እድሜ ነው ትሞታላችሁ ተበላችሁ የተቀመጡ ሰዎች አላችሁ ለአንዳንዶቻችሁ ደግሞ ምኞታችሁ የልጆች በረከት ነው የወለዳቻችሁ ልጆች ተባርከው ማየት ነው ለአንዳንዶቻችሁ የኑሮ ስኬት ነው የሚያጠግብ እንጀራ ነው ምኞታችሁ ለአንዳንዶቻችሁ ደግሞ የምታቀዱት ጥግ እንዲደርስላችሁ ግባችሁ እንዲታያችሁ በተለይ ወጣቶች ሐሳባችሁ እንዲሞላላችሁ ነው መልካም ሴት አግብተህ መልካም ወንድ አግብተሽ መኖር ነው የማህፀንን ፍሬ አቅፎ መሳም ነው መንገድ ላይ የገጠመን ውስብስብን ነገር አልፈን የሰላም ዘመን እንዲመጣ ማየት ነው ብቻ ሁላችን ፍላጎታችን ይለያያል ግን እግዚአብሔር ቀድሞ ተስፋችንን ሲነግረን ልንሸከመው ይገባል አይገባም አይሆንም ብላችሁ አትከራከሉ ስም አይገባኝ መካን ሰው የብዙዎች አባት መባል አይገባውም ሶራ የብዙዎች ልልት መባል አይገባትም አላለም እግዚአብሔርን አመስግኖ ተደፍቶ አምኖ ተቀበለ እግዚአብሔር ጋር አውሩቅ ማይቻለ ከፍ ብሎ ማይቻለ ከፍ ብሎ ተራራ ላይ ማዶ ማይቻለ ማዶ ማየት የማይችል ሰው እንዴት ነው እዛ መድረስ የሚችለው ማዶ ማይቻለ ከተራራው ማዶ ከዛ ከወታኩ ተራራ ማዶ የተቀመጠውን ክብር ከጨለማቹ ማዶ የነበረውን ብርሃን የተቀመጠውን ብርሃን ነው ህይወት እንዲ ነው ሲገለበጥ ከጨለማው ብርሃን ነው የዓለም ገጽ ይሄን ነው የሚያሳየን ፀሐይ ወደ ብርሃን ወደ መሬት ስትሆን ብርሃን ነው መሬት ዘመለስ ስትል ጨለማ ነው ደግሞ ስትመለስ ብርሃን ነው ጨለማው ውስጥ ነው ጨለሞ ይቀራል የሚል ማን ነው አባታችን ዳዊት ይላል ጨለማ አንተ ዘንድ አይጨልም ይላል እግዚአብሔር በሆኑ ሰዎች ዘንድ ጨለማ አይጨልምም መጉደል አይጎድልም አለ ያቺ የሥራ ብታይቷ ሴት ኤልያስ ናግባ አንዲት ጭብጥ ዱቄት አለ ያለችው ናግባ በልተን እንሞታለን ከሞት አለ ያለችው መኖርን ቀድማ አየች መሙላትን ቀድማ አየች አብሮ መብላትን
أبرو متقبل كأن ما تملكتش عند في الدوكيت إذا اللي أسكب توين كيت أسيم مقب بيتوا بدوكيت تمول لانو ميلو ما تا ما دقوا بدوكيت ما سروا بزيت هيج الناس دي يالان بيتوا ملو بي هيدر اسكي فسام درس أترابي مالات كأن ما هيجو بيتوا مرتوا غينيجو إيه من تلو تالاجو أكثر من ذن دمي سرقوا النوكم، ذن دمي سرق سلم منك أهون من قبل، زاف تتكلون ذن دمي بقى التوقع لاتشو، يبقى على ذن دمي فراس تقع لاتشو، عين راتشو كمايت وتشي بوستون كيمستريون يوقع، ذن هرقو أكثر يعني الفرين دمي أمتى تقع لاتشو، التوقف من هناك أفرج سفر أسافر بتشا، شهر سياق وتكوت بتشا يأكلنا من هناك، ذن دمي لكن أكثر يوقع. هو تأجج من نيتن دمي كي يغزابير يوكا بغو مشاة تأجج نيتن دمي فلسا مغزابير يوكا زافو غزابير يتكالو زافوي بدن بادام تين غزابير يتكالش عاب يتكالش زاف بدن بسمين انديتن دمي تافاري سويا قال كن فلشن تملكج ينغشن برو تملكج بس مش لك قلدو شلال بمنتش لك قلدو شلال بيس سبوتش قوادن يوتش من من دائما سلش كهج بلا يونا ملاك هلش بس كالم صاف ما رافش من تسمن تلاي ارسم يسول شوي جنبو ندلو جنبو نم ندلو علي بندل كتم جزي براغين يهولا كفي اللي فتاة شوي هلو جنب بابوني كدنو سنو علمو أصحابو تعلم تنيانتو إذا هذا ما السرار سنفنا لما وقدن قرننا يجنا بوجم سوسي فرس مزجع موج عبر وده في تميج عبر عند زاوير ندالو مرسات اللي بنمنا يا إبراهيم النا يسارا يسم لوت لبزوج مساق عبيهم بوهلا قل لبزوج مقدام يا هونال يسمعون بلبنا تشافلن زابر شرنثي ميبيتي بركاتي ملات طبق ابرونيون بكفي طبقاچو قيسا شنافي يورمالامني سلام